ሰላም ነኝ። ሙሀጅሩ እባላለሁ። ከውጭ ነው የምደውልልህና ቁጥርህን ሰዎች ሰጥተውኝ ነው። እናንተ አካባቢ የደረሰው እጅግ በጣም አሳዛኝ ነገር አለ እና ሰዎች በጣም በርካታ ሰዎች ተገለዋል። እሱ እንደው መረጃ ይሰጣል ብሎኝ ነበር። ከውጭ ነው የምደውልልህ። ገብቶኛል። አሰብኩ ነው ያለኝ። ያው ከኛ ጋር በጣም የህዝብ ጭፍጨፋ ጥቃት በጣም ገብቶብናል። የቆሰለም በብዛት አለ። ትናንትና ወደ 450 ሰው በላይ ቀብረናል። አሁንም መጥተው ትንድጋኔ አልተቀበለ እንደዚሁ 200 አካባቢ ይሆናለ። ያው አካባቢ ምንም ነገር የለም፣ ፍርስርስ ብሏል። ከህዝቡም አልቋል። ለቤትም ውስጥ ምንም ንብረት ምንም የለም። ያው ዝም ብሎ በስቃይ ነው ያለ ነው። እንደው ቦታው ማን ይባላል? እናንተ አካባቢያችሁ? የኛ ግንዲ ወረዳ ቶሌ ቀበሌ ይባላል። ቶሌ ቀበሌ። እንደው እስኪ በእርግጥ በጣም በርካታ መረጃዎች ከዛ አካባቢ እየወጡ ነው። እንደው ምንድን ነው አጀማመሩን እስኪ ንገረኝ። እንዴት ነው ጥቃቱን የሰነዘሩባቸው? ከጅማሬው ምንድን ነው የሚሉት? እነማንስ ናቸው? ይታወቃሉ? ያው የተደራጁ ሻኛዎች ናቸው። በጣም ብዛት 16 ኃይል ነው እየተባለ ነው መወራት ያዘው። ሲመጡም ብዛት አለው። ያው ያው የአንዱን ወረዳ ቀበሌ የአንዱን ቀበሌ አማራ ሙሉ በሙሉ ተቆጣጥረው ያው ጨፍጭፈዋል። ምንም ነገር የቀረ የለም። ያው የቀረጠው ሲሶ አይሆንም፣ በቃ አንድ ሶስተኛ አይሆንም ያለ ሰው ጠቅላላ ሰው አልቋል። ያው የሸኔ ድርጅት ነው እነሱ ናቸው ነው መትንባል ያዙ። በአካል የሚያየ ናቸው እነሱ ናቸው። እንደው ሲመጡ ለምሳሌ ያክል ጦርነት በተለያዩ ቦታዎችም ታይተዋል እና እዛ አካባቢ ያለው ማህበረሰብ ይታጠቀ አይደለም፣ ለፍቶ አደር አርሶ አደር ነው እና ምንድን ነው እንደው ለመግደል የሚያደርሳቸው ምክንያት መነሻቸው ተናግረዋል ወይስ እንደው ድንገተኛ ጥቃት ነው የከፈቱት? ድንገተኛ ጥቃት አይደለም። ቢያንስ ይሄ ክስተት ከደ 3 ዓመቱ ነው። ሀገር የኦሮሞ ነው፣ ኦሮሚያ አፈር ላይ አማራ መኖር አይችልም፣ አማራ ሀገር የለውም፣ ሀገራቸው ግቡ እያሉ 3 ዓመታቸው ያው ልትሰውል ቀን አንተኛም ተቀምጠን ነው የምናደር፣ ሴትና ልጅ ይተኛል፣ እኛ እንተኛም ነበረ። አሁን በቃ በ3ኛ ዓመታቸው 3 ቀን ነው 4 ቀን ሆናቸው። በዚህ በ3 ቀን ውስጥ ካልወጣችሁ ቀሱ ይቀጥላል ብለው ተናገሩ። ልክ በዛ ባቀዱ ሰዓት 2 ሰዓት ተኩል ላይ ሲጀመሩ ያው 9 ሰዓት ድረስ ያለውን ህዝብ ጨፍጭፈው ጨረሱት። እንደው ዝም ብለው መተወሩም ተተኩስ ነው የከፈቱት። በቃ ሴትም ህጻናትም ሽማግሌም ምንም አለዩም። በቃ ያገኙትና የገደሉት ማለት ነው። ምንም በቃ አማርኛ ተናጋሪ ሆኖ በህይወት የተረፈ ምንም የለም። ነፍሰ ጡሮች አልቀሩም። ነፍሰ ጡሮቹን በጩቤ ሆዳቸውን እየቀደዱ ልጆችን እያዋጡ ህጻናቶችን እያሳቀፉ በአንድ እናቶች ጋር 4-5 ህጻናቶች በቃ ምንም የተረፈ ነገር የለም። ከኋላ እነሱ ከዲሽ እየገደሉ ቤት ይለኩሳሉ። ከኋላ የሀገሬ ኦሮሞ ይዘርባል። በቃ ምንም ነገር የለም። በቃ ሽኝት ነው ያሉበት። በቃ ምንም ማድረግ አይቻልም። አሁን ደግሞ የተወሰኑ ወገኖቻችን ያልተቀበሩ ነበሩ። እዛ ቦታ ሄደን ቀብር ስንጀምር በቃ ዛሬም ደግሞ መድፈው መጡ። እዚህ ያለን መከላከያ ትንሽ ነበር አይሉ እኛ ምንም ማድረግ አንችልም ብለው ወደኋላ እነሱም ተመለሱ። እኛም ተመልሰ መጣን። ያው የሞተውም የቀረው አውሬ የበላው ነው። ዝም ብሎ ውሻውም ዝሙም እየተጫወተበት ነው። እንደው ለምሳሌ ያክል እዚህ አትኖሩም ሲሏችሁ፣ ለምሳሌ አሁን አንተ እዛ አካባቢ በቅርቡ ሄድክ ነው ወይስ እዛ አካባቢ ለረጅም ዓመት የኖሩ ናቸው? አማራዎቹ እንደምንሰማው አገር እዛ አካባቢ ያለውን ጫካ መንጥረው ከረጅም ዓመት ከ40 ከ30 ዓመት በፊት የኖሩ ናቸው ይባላል። እና እስኪ ያለውን እውነታ ንገረኝ። ምንድን ነው በቅርቡ ሄደው የሰፈሩ ናቸው ወይስ እዛው አገሬ ሆነው የሚኖሩ ናቸው እነዚህ እዛ አካባቢ